የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የ2008 በጀት ዓመት የሪፎርምና የመልካም አስተዳደር እቅድ አፈጻጸም ሪፖርት ላይ ከከፍተኛ ግብር ከፋዮች ጋር ውይይት አድርጓል። በውይይቱም ግብር ከፋዮች ተቋሙ ሊያያቸው ይገባል ያሉትን ጉዳዮች አንስተው ምላሽ ተሰጥቷቸዋል። ታክስ ከፋዩ ፊት ለፊት ሲገድ የሚታየው ፊት ከባድ ነው። ቆሜ አናግሬ ወረቀት እየጻፉ ቀና ብሎ አይሉም። ቆሜ ቁጭ በልም አይሉም፣ ምንም አይሉም። በቃ ይሄ ኖር ነው። በጣም በሀገሪቱ ካሉት ሴክተር መስሪያ ቤቶች ትልቁ የሰው ኃይል ቁጥር ያለው የሚመስለኝ ገቢዎችና ጉምሩክ ነው። ከአስር ሺህ በላይ ሰራተኛ ነው። ይህ ሰራተኛ ይብዛ ቢነስም በተሰማራበት የስራ መስክ እንዲገመገም እንዲፈተሽ ለማድረግ ተሞክሯል። የከፋ ችግር ያለባቸው ለማጥራት ተሞክሯል። በህግ መጠየቅ ያለባቸው ሰራተኞቹን በህግ እንዲጠየቅ ተደርጓል። ድክመታቸው ወይም ስህተታቸው አርመው መስተካከል ያለባቸው ሰራተኞች ደግሞ በምክር እና በተግሳጽ ታልፈዋል ማለት ነው። ኦዲተሮቻችን የሚያቀርቡት ሪፖርት በሙሉ አቤቱታው ሲቀርብ ከ50% በላይ ትክክል አይደለም እየተባለ ስራ እየሰራን ነው ወይስ እያጉላላን ነው ወይ የሚለውን ለመፍታት ምንድን ነው ያቀዳችሁት? ታክስ ኦዲተሮች ጋር ተያይዞ የተነሳው ነገር ሁለት ችግር ነው የሚታየው። አንደኛ የኛ የመስሪያ ቤቱ የታክስ ኦዲተሮች አሉ። ሁለተኛ ደግሞ የግል ላይሰንስ አውጥተው የሚሰሩ ኦዲተሮች አሉ። የግል ላይሰንስ አውጥተው የእናንተን ሂሳብ የሚሰሩ ኦዲተሮች ሰፊ የሆነ የስነ ምግባር ችግር አለባቸው። የእናንተን ወጪ አላግባብ በማናር ለመንግስት ገቢ መሆን ያለበትን ግብር እንዳይገባ በመከላከል ችግር የሚፈጥሩ የግል ኦዲተሮች አሉ፣ የስነ ምግባር ችግር አለባቸው። እኔ አሁን መርካቶ ስንሄድ ክር ለመግዛት ቫት የለንም። ቫት የምትፈልግ ከሆነ ወደዛ ሄድ ትባላለህ፣ ያው ትገዛለህ፣ ግን ስራ እንዳይቆም የጉምሩክ ሰራተኞች ግን 30-40 ቢሮ አሉ እዛ። ለምን እናስቸግራቸው? እውነት ጠፍቶባቸው ነው? እውነት የተቀመጡ ኮንትራባንድ መጋዘኖች ጠፍቶባቸው ነው? እውነት ያለባት የሚሸጥ ጠፍቶባቸው ነው? ይሄ ሲስተም ነው ያስፈልገው ይመስል። አንዱ በደረሰ እየሰራ አንዱ ካሽ ሬጅስተር አስገብቶ እየሰራ ጎረቤት ላይ ገዝቶታል ስም አለኝ ይላል ሰው፣ የእኛ ሰው ስኬድ ነገር ግን አይጠቀምበትም። ይህንን ስርዓት አስይዙት። አብረን እናስይዘው ከሆነ ትክክል ነው። እዚህ ላይ ስንፍናለን ያዝለቀቃለሁ ብለን ብንወስደው ባለስልጣኑ በቀጣይም የአገልግሎት አሰጣጡን በማሳደግ ከግብር ከፋዮች የሚነሱ ቅሬታዎችን ለመፍታት እንደሚሰራ አስታውቋል።